ሊወጣው እስከ ሰይጣን ሲሉ ጌታ ምስክር ማንኛው አናግሩ። እኔ አሁን ከሁሉም ነፃ ነኝ። ከዚህ በኋላ ማንንም የማንንም ትንቢት አልፈልግም። በፍቅር ከተዋደደን እንጋባለን። አንጌ በልቻለሁ አልከኝ። ባዝሊን በልቻለሁ አልከኝ። በጣም ከባድ ነው። የሴት ሎሽን ጠጣለሁ ብለኸኛል። በእርግጥ የምትለው ነገር በምድር ላይ የሚያደርግ ሰዋል አንተ ታደርገዋል? የምር እኔ አደርገዋለሁ ከፈለግ። አሁን እንዳው እሱ ብቻ አሁን እንዳው ቢኖር አሁን የለም እንጂ ቢኖር አሁን እንዳው በፈልገ ብታመጣ ጥሩ ነው። አሁን ፊት ለፊት ያሳያለን። ይኸው መተከፈል ላይ አደረግኩትና ድንጋው እንደዚህ ፈጨውና የሆነ ትንሽ ግማሽ እንጀራ የነበረች እዛ ውስጥ ጨመርኩና አንድ ላይ ለምን አሁን አየህ፣ የእኔ ጸጋ በቃ የእግዚአብሔር ጸጋ የእግዚአብሔር ኃይል የእግዚአብሔር ክብር እንዲገለጥ ነው የምፈልገው። ያ ድንጋ ጌታ ምስክሬ እንደዚህ አደረግኩና ድብን አድርጌ በላው። እኔ በኢትዮጵያ ያሉ ነቢያቶች ሁሉም ካልኩ ሁሉም አንድ ላይ ሆኖ ለእኔ ለመለሰ ይጸልዩና እስኪ እግዚአብሔር የእኔ ችግር ይሄ ነው ብሎ ከነገሩ ችግር የለም እሺ፣ ችግሩ ይንገሩ። እኔ እንዳው ሌላ እንዳው ከእግዚአብሔር ጋር ግብግብ ውስጥ የሚያስገባው ነገር ጌታ ይሄ አልነገርኩም ለአንተ። እኔ አንድ ሴት ለማግኘት 20 ዓመት ይጸልያለሁ። እግዚአብሔር ምን አደረገ ካልክ ምንም አላደረገም። ለእኔ ቃል ገብቷል። አዎ ልብስ ራሱ ይሄ ልብስ ይታል። ይሄ እሱ ነው በህዝቡ ፊት አውጥቶ ነው ይሄ ጃኬት ለእኔ የሰጠው። እኔ እኮ ስሜት አለኝ። እኔ እኮ ሰው ልጅ ማግባት አለብኝ እኮ። አሁን እድሜ 30 ሆኗል። እሺ ከዚህ በኋላ ህይወት እኔ አያስፈልግም እንዴ? ከዚህ በኋላ ግን ፎቶ እየወሰድክ ብታሳይ ይሄ አላሳይም። ከዚህ በኋላ ማንም የከለ ታገባለ የምናገር ወይኔ። እሱን ለእኔ ተው፣ ችግር የለም። እኔ እኮ ደርሻለሁ። እስካሁን የተጎዳው ይበቃል። እነሱ ያን አሁን ሐዋርያው እስራኤልን በጣም ስለምወዱ እሱ ጋር ፎቶ ይዘህ ሂድና አስጸልይ። እሱ ትሆናለች ብሎ ከነገረ ትንቢት ያው ጸጋውን ስለሚያምኑ ማለት ነው። እሺ ይላለው ይላሉ። እዛ ውስጥ ከመግባቱ መጀመሪያ እግዚአብሔር ወይ እባክህ ያንተ ክብር ስለሚፈልግ እያልኩ መጀመሪያ አነባለሁ። ካነበብኩ በኋላ ሲያን በማንበብ ብቻ እግዚአብሔር ቃል አያጠግብ ስል ወደ መብላት ይገባው። እኔ መርጬ ነው የሚሰጠው ሚስት እኔ ነው ከእግዚአብሔር ሰምቼ ማን እንደሆነች እነግራለሁ አለ ለእኔ። አሁን እሱ ለእኔ ብዙ ትንቢት ተናግሯል፣ ግን እስካሁን ምንም የተፈጸመ ትንቢት ለእኔ የለም። በተፈጥሮ በቃ እኔ ሰውን እንደዚህ ጠይቀን ያለ ለማኝነቱ ነው የሚመስለው። ስለዚህ እኔ ማንም ሰው ከመጠየቅ ብዬ ከአርባ ምንጭ እስከ አዲስ አበባ 12 ቀን ተራምጄ በእግሩ ነው የገባሁት። እኔ ነቢይ ጆይ ጭሮ እችን ካላገባት ሞት ትሞታለህ ብሎ ነው የነገረኝ። ጸልዬ ጸልዬ እስካሁን ስለጸለይኩ እግዚአብሔር ለእኔ ስላልነገረ እኔ በራሴ በቃ በፍቅር ጀምራለሁ ብዬ ከራሴ ጓደኛ ነው የጀመርኩት። እግዚአብሔር የእኔ የሰጠ ጮጋራ ምን አይነት ኦርጂናል እንደሆነ አላውቅም። ይሄ ድንጋይ ይበላለሁ። መጀመሪያ እግዚአብሔር ቃል ምን መሰለ፣ የመሪዎችን ፍሬ ተመልክታችሁ ይላል። የምትከተለው ፍሬውን አይተ ነው። መሪን የሚመራ ሰው የሚያገለግለው የወንጌል አገልግሎቱን ምናምን ነው ተከትለ አይተ ማለት ነው እንጂ ይሄ በሁሌ ክሩሴድ ስለሚያደርግ በየክፍለ ሀገሩ እየሄደ በየውጭ ሀገር ስለሄደ ያንን አይተ ያንን ጉጉት አድሮበት ሊሆን ይችላል። ከዛ በላይ ግን ዳይመንድ ተወሰደብኝ ኢሳት ላይ ሳይቀር ቀርበው ብዙ ሀሳባቸውን እዛ ላይ ያገለግሉ ሰዎች፣ የግለሰብ ስም መጥራት ስለማንፈልግ ነው። ይሄ ባለበት ቸርች ውስጥ ይሄ ሁሉ ወንጀል ሲክ እየተሰራ በነበረበት ቸርች ውስጥ አገልግለ አሁን ልክ እንደተበደለ ሰው ግብግብ መፍጠር ተገቢ አይደለም ማለት ነው። ማለት ይህን እንግዲህ እኔ አሁን ይሄን ያደረገ የሚሉ ሰዎች እኔ እሱን አላውቅም። እሱን አላውቅም። አሁን ተወሰደ የሚሉ ሰዎች ሲወሰዱ ምን ያለው ይነ ሲጀመር እዚህ ከቸርች መጥቼ ወደ ቤት ነው እንጂ ወደ ገስታውስ ምናምን ገስታውስ የሚገቡት እነሱ ናቸው። እኔ ከነሱ ጋር አይደለም ውሎ። እኔ ቤት ጠዋት መጥቼ ጸልዬ ወደ ቤት ነው የሚሄደው። ግን ትሰማለህ። እኔ አሁን ከሚዲያ ላይ ወጥቶ ሲናገሩ ነው እንጂ ስለዚህ ሰው ነው ሊጠይቋ። የተዘረፈ ሰው ካለ መጥቶ ራሱ መጠየቅ ይችላል። ተዘርፍ ያሉ እያ የተገባልኝ ኪዳን ገንዘቡ እጄ ላይ አልተሰጠኝም እያልከፉ ነው። እሱን አሁን አዎ እሱ ጥሩ ነው። አሁን እሱ ምንድን ነው በህዝቡ ፊት የራሱ ቃል ስለገባ የራሱን እግዚአብሔር እኔ እኮ እሱን አልከስም። አሁን ለምን አልሰጠም ብዬ እኮ እኔ አልከስም። የገባው እግዚአብሔር ስጥ ብሎ ራሱ ብሎ በህዝቡ ፊት ቃል ስለገባ የራሱን እግዚአብሔር ይጠይቃል። እኔ ባለፈው ነግሬያለሁ። ይሄ ብር ራሱ በዛ በየነታ ላይ ቀርቤ ነግሬያለሁ። እኔ ይሄ ብር እንደው አንተን አስጨንቆ ከሆነ ይሄ ለእኔ እገባለሁ። ስለዚህ ይሄ በህዝቡ ፊት እግዚአብሔር ስጥ ብሎ ስለገባ እኔ እኮ አሁን ሰርቼ ደክሜ የወሰድኩት አይደለም። ስለዚህ አሁን እሱን እኔ አልከስም። ይሄ ብር አስጨንቆ ከሆነ እኔ ብዬ ባለፈው ለአንተ በቃ መልሻለሁ። ስለ እኔ አትጨነቅ በቃ። ይሄ አዝኔ እንደው ብዙ ሰዎች እንደዚህ የሚሉት ሰማሉ። አሁን በጆሮ እኮ ሰማሉ። እንደዚህ አድርጓል ሲል ሰማሉ። እኔ እንደው አንዷ አለች እንደው በእስራኤል ዳንሳ ምክንያት ብላ አሁን እዛ ጆጭሮ ላይ አለች በአካል አግኝቻ ማለት ነው። እንደዚህ እንደዚህ ገስት ሀውስ አስገብቶ እንደዚህ 5000 ብር ራሱ የቀለበት ሽጬ ገስት ሀውስ ገብቼ በቃ ዝም ብዬ ዛይት አድርገው ሳልጸልይ ወጥቷል ብላ በአካል አግኝቻ እዛ ነው። አሁን እዛ ነቢ ጆጭሮ ጋ ነው
እዛ ምትኖሮ በአካል እሷ አናግራኛለች። እኔም እንደዚህ ሆኛለሁ፣ በቃ ሰልጸል አልቅሼ በቃ እስካሁን ድረስ በቃ የባለ ጉዳይ ምናምን እያለች እያለቀሰች ገጥማኛለች፣ ነለን ነግራኛለች። ግን ምንድን ነው እኔ አሁንም ያወራው ይሄ ብር ስለከለከለ አይደለም። እኔ አሁንም ይሄ ባለፈው እዛ መልእክት ያመጣሁት ብር እኔ ከዛ ውጭ አሁን ከብር ዓለም ነፃ ነኝ። እኔ ከዛ ውስጥ ከማን ጋር የሚያጋጭ ነገርም ከምን ጋር የሚጋጭ ነገር የለም። እኔ ስለዚህ አሁንም በሱ ውስጥ ያለው እግዚአብሔር የተቀባ ነው። አዎ የተቀባ ነው። ያ መንፈስ እግዚአብሔር በእሱ ላይ የሚሰራው መንፈስ አይቼ ነው እኔ የተከተልኩት እንጂ አሁን እሱ ለእኔ ብዙ ትንቢት ተናግሯል። ግን እስካሁን ምንም የተፈጸመ ትንቢት ለእኔ የለም። ባለፈውም ነግሬያለሁ። ምንም አሁን እዛ ከ2005 ጀምሮ ነው ከእሱ ጋር እንደኖርኩት። እግዚአብሔር ምን አደረገ ካልክ ምንም አላደረገም። ለእኔ ቃል ገብቷል። አዎ ልብስ ራሱ ይሄ ልብስ ይታያል። እሱ ነው በህዝቡ ፊት አውጥቶ ነው ይሄ ጃኬት ለእኔ የሰጠው። የተወሰኑ ጃኬት ሰጥቷል፣ ሰዓት ሰጥቷል፣ ጫማ ሰጥቷል ሰጥቷል። አዎ በየወሩ 10-10 ሺህ ይሰጣሉ ያለው ሰጥቷል። ግን ያ ምንድነው 120 ሺህ 240 ሺህ እና በየወሩ ቸርች ይከፈል ያለው ያ እሱ መቀተው ውሃ ተበልቷል። ስለዚህ አያ ይሄን ስለከለከለ እኔ አሁንም የምለው ምንድነው ይሄን ስለከለከለ እኔ እሱን ልጠላም አልችልም። እኔ በሱ ውስጥ ያለው እግዚአብሔር የሚሰራው መንፈሱን እግዚአብሔር ክብር የቀባ ያው በነቢያት ላይ ክፉ አትናገር ስለሚሉ እኔ ያው እግዚአብሔር ስለቀባ የተቀባው ላይ እጅ ማንሳት አልፈልግም፣ አሁንም ወደፊትም ቢሆን ማለት ነው። ስለዚህ ምንድነው ይሄ ስለሆነ ምንድነው በቃ ማንም ያደረገው ሰው የሰራውን እግዚአብሔር ይሰጣል። ለዛ ነው አሁን ቅድም እግዚአብሔር ውሸት አንደኛ አይናገርም ያለው አይደለ? ስለዚህ በዚህ የተናገረው እግዚአብሔር ላይ እርግጠኛ ነው የሚሆነው። ስለዚህ ማንም ምንም ምንም ያድርግ ማንም ምንም ማንም ቢያደርግ እኔ በእግዚአብሔር ላይ እርግጠኛ ስለሚሆን በቃ አሁን ከእግዚአብሔር ጋር ነው። አሁን እኔ ከዚህ በኋላ ሰው ማንንም አልነካ፣ ማንም ነቢም እከነ ውሸተኛ ነው ይሄን ስለከለከለ ብር ስለከለከለ ሚራክል ምን ይገባል ብሎ ተንብዮ ያው ያልተፈጸመ ከሆነም እንግዲህ ያ ግን ቤት አሁንም በጣም እኔ ተስፋ አደርጋለሁ። ያ ቤት በቃ ለምን ያ ቤት በጣም ጥሩ ቤት ነው፣ ለእኔ ይገባል። ለእኔ ለምን ለእግዚአብሔር ይሄ ቤት እንደው ሲጀመር በቃ የራሱ ኢትዮጵያ አይነ እንደዚህ አይነት ቤት ያለም አይመስለኝም። ቤቱ በጣም በቃ ይሄው በቃ ይሄን እንዳሱ ይሄ ቢደ ሲታይ የእውነት እንደገና እንደው እግዚአብሔር እድሜ ሰጥቶ ቢሆን ይሄ ቤት በቃ ሳልኖር በቃ እንደው ሞት የሚባለው ነገር በቃ የራሱ እንድትለምን አያደርግም። እና ስለዚህ ይሄን ስላለ ይሄንን እኔ አሁንም እቺ ካላደረገ ብዙ ባለሀብቶች ካያቸው እኔ ችግር የለም። አሁንም የእውነት ነው ብዙ ባለሀብቶች ሲያወሩ ከባዮግራፊያችን ስናይ ጠንክረው በመስራታቸው ሰክሰስ ያደርጓሉ። ስልጣንትም ታውቃለህ ብዬ አስባለሁ። በአገልግሎትም ደግሞ ሲቀቡ ደግሞ በዛው ብዙ ቆይ እሺ፣ ለሌሎች ይገባል ይላሉ። እሺ መሰክረው ለእኔ ለምን አይገባም? እሺ ችግሩ የእኔ ችግር ከሆነ ችግሩ እስኪ ይንገር፣ እስኪ እግዚአብሔር ይንገር። እኔ በኢትዮጵያ ያሉ ነቢያቶች ሁሉም አንድ ላይ ሆኖ ለእኔ ለመለሰ ይጸልዩና እስኪ እግዚአብሔር የእኔ ችግር ይሄ ነው ብሎ ከነገሩ ችግር የለም። እሺ ችግሩ ይንገሩ። እሺ የእኔ ችግር ካለ ምንም አይነት ይሁን እኔ ንሳም ከፈለግ ይገባለሁ፣ የፈለግከው ነገር አደርጋለሁ። ግን ምንድን ነው ችግሩ? የእኔ ችግር እንዳው ቆይ እግዚአብሔር ከነሱ እንዳው በኢትዮጵያ ላይ በእነሱ ካልተናገረ በማን ይናገራል? በቃ ይሄ ስለሆነ አሁንም የኛው ከሱ ጋር ጨርሻለሁ። እኔ አድማጭ ተመልካቾቻችን፣ በዚህ ጉዳይ የሚመለከታችሁ በተለይ የወንጌላውያን አብያተ ክርስቲያናት አገልጋዮች እየጋበዝን እናወራለን። ችግሮችን ለመፍታት ወይም መንፈሳዊ ችግርም ከሆነ ስጋዊ ችግርም ከሆነ ይህም ቪዲዮ የምትመለከቱ በዓለም ዙሪያ ያላችሁ ሰዎች የመለስን ችግር ለመፍታት እንቅስቃሴ አድርጎ ለማለት እንልና እስኪ ወደ ማጠቃለያ ጥሩ ጊዜ እያሳለፍ አግብተሃል? አላገባውም። እጮኛ ነበረች። ፎቶዋን ለእስራኤል ዳንሳ ስታሳይ እስራኤል ዳንሳ እሱ አይደለችም ብሎ ከወዳጄ ጋር ተለያይቻለሁ ወይ ደግሞ የሚል ነገር ስታወራ የሚል ያው እሱ ያው በህዝቡ ፊት እኔ ምንድነው ያው እሱ አሁን ያለችዋ እሷን መጨረሻ ነው። ከዛ በፊትም ጓደኞች ይዣሉ ራሴ ማለት ነው። እኔ ባይዘ አዲስ ነገር እስካሁን ያልሰማ እኔ እንደው ሌላ እንደው ከእግዚአብሔር ጋር ግብግብ ውስጥ የሚያስገባው ነገር ጌታ ይሄን አልነገርኩም ላንተ። እኔ አንድ ሴት ለማግኘት 20 ዓመት እጸልያለሁ። 20 ዓመት እስኪ በምድር ላይ አንድ ሴት ወይ አንድ ሚስት ለማግባት 20 ዓመት የጸለየ በምድር ላይ ነቢይ ይሁን ወንጌላዊ ይሁን ማንም እስኪ ካለ ፈልጌ አምጣልኝ። ወደ ማለት እኔ ሚስት እግዚአብሔር ማናት የኔ ሚስት ወደፊት የሚያገባት እግዚአብሔር ንገር አሳይ ብዬ ከ1993 ጀምሮ ነው እኔ ለትዳር ጸሎት የጀመርኩት። እስካሁን ድረስ ጸልዬ አሁን አየህ፣ አሁን ዋናው ላይ ምትለው ከ1993 እስከ ዛሬ ድረስ ጸልዬ እግዚአብሔር ለእኔ ሚስት ማን እንደሆነች እስካሁን አሁን ለእኔ በግል አልነገርም። ግን በነቢያቶች ምንድነው አሁን ቅድም ያሉ የእግዚአብሔር ሰው ነቢይ ጆጭሮ ያቺ አሁን ዱባይ ነው ያለችው እና እሷን እንደሚያገባ በጉባኤ ፊት ሁሉ ፎቶም ይዤ በቃ እውነት ነው ብዬ ይሄ ኮሮና ከገባ በኋላ ያ ብር ሁሉ በቃ
ሲከለከል እነን የረዳችን እሷ ነች እስካሁን ድረስ እሷ መጨረሻኛው ናት። ከዛ በፊት ጓደኛ ይዤ በመሃል ያው ሐዋራው እስራኤል እኔ ላንተ ሚስት ነው የሚሰጠው እኔ እስከሚሰጣ ድረስ ምንም ነገር እንዳጠብቅ አንድ ማሚ የምትባላለች አሜሪካ ላይ እሷ ላንተ የቀለበት የቤሎ የሁሉም እሷ ይሰጣሉ ሲል በጉባኤ ፊት እኮ ነው ዓለም ሁሉ አንደሆነው። አዎ በቃ እኔ መርጬ ነው የሚሰጠው ሚስት እኔ ነው ከእግዚአብሔር ሰምቼ ማን እንደሆነች እነግራለሁ አለ ለኔ። አዎ እንደዛ ብለዋል። የታየቀቀ ከሆነ አንተ ጮኛለች እኔ አው ያለች እሷን አላይቶ ነው ሌላ አምጥቶ የሚያጋባ እኔ ከእግዚአብሔር ሲል ልስማ ብለውን። አሁን እኔ መጀመሪያ ምንድነው ያው መጀመሪያ እየጸለይኩ ያለ እኔ ያው ጸልየ እስካሁን ስለጸለይኩ እግዚአብሔር ለኔ ስላልነገረ እኔ በራሴ በቃ በፍቅር ጀምራለሁ ብዬ ከራሴ ጓደኛው ነው ጀመርኩት በራሴ መንገድ። አዎ እነሱ ያን አሁን ሐዋርያው እስራኤልን በጣም ስለመወዶ እሱ ጋር ፎቶ ይዘህ ሂድና አስጸልይ እሱ ትሆናለች ብሎ ከነገረ ትንቢት ያው ጸጋውን ስለሚያምኑ ማለት ነው እሺ ይላሉ ይላሉ። ስለዚህ እኔ እዛነ ያው ያሁን አይደለችም ከዛ በፊት ወደ ሁለት ሶስት ጓደኛ ይዣለሁ ማለት ነው። ስለዚህ የነሱን ፎቶ የሷ ፎቶ ላኪ ብዬ በኢሞ አስልከ አመጣውና ድንገት እሱ ጉባኤ ፊት ያለ ነው በአጠገቤ ሲያልፍ ፎቶ አሳይቻለሁ እንደዚህ ማለት ነው። በቃ እቺን ሊያገባ ነው አንተም በቃ ሰጣለሁ ብለህ ዝም ይላል ቀስ ብዬ በጆሮ ላይ ለሱ ነገርኩ ማለት ነው። ስለዚህ እቺን ሊያገባ ነው ምናምን ሲል እንደዚህ አለ በጉባኤ መሀል ማለት ነው ለኔ እሱ አይደለችም። አዎ እሱ በቃ እንደዚህ ሲል በቃ እሱ በቃ አይደለችም ብሏል። ያው እነሱ ያምናሉ እሱ ከነገረ ማንንም ሰይቶች ያው የሱ ጸጋ ስለሚያምኑ እሱ ከነገረ በቃ እሺ ብሎ ስለሚያምኑ ከዛ በኋላ ተውኳት በቃ። ያቺ ግን አሁን ሌላ አግብታለች አግብታ አሁን ክፍለ ሀገር ነው ያለችው። ከዛ በኋላ አሁንም ሌላ ጓደኛ ያስኳት ከዛ በኋላ አሁንም ያቺንም አሁንም ያው እነሱ ሁሉ ደግሞ የሚገርመው የሱ ጸጋ በጣም ይወዳሉ እኔም ወዳለሁ ጸጋው እኔ እስካሁን ድረስ እሱን የተከተልኩ እግዚአብሔር በሱ ውስጥ የሚሰራው በቃ በጣም ደስ ይለኛል። ትንቢቱ ሁሉ ነገር በቃ ደስ ይለኛል። ይሄን አይቼ ነው እኔ እስካሁን የመጣሁት። ከዛ በኋላ እኔ የሚገርመው እነኙ ጋር ራሱ ተነስቼ አሁን ለሌሎች ውሸት እንዳይሆን እኔ ከዛ በኋላ ያችን ሴት አመጣውና አሁንም በጉባኤ ውስጥ ሲል በወላይተኛ ነው አማን ዋጋዲ ነው ያለው ማለት እምነቱን ተውክ እንደ ምን እየሰራ ነው ያው እሱ ቃል ስለገባ እሺ ብዬ በቃ አሁንም በቃ ጠበቅኩ። ስጠበቅ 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 በቃ አሁንም በቃ አይጸልም እንደዚህ ብሎ አይጸልም። እኔ እኮ ስሜት አለኝ እኔ እኮ ሰው ልጅ ማግባት አለብኝ እኮ አሁን እድሜ 30 ሆኗል እሺ ከዚህ በኋላ ህይወት እኔ አያስፈልግም እንዴ? በደንብ እንጂ አንተ ቆይ በራስ መንገድ አልኩ እኮ እኔ አሁን ይሄ ስለተነገረ በራስ መንገድ ጥሩ እንደወንድ ነህ ሴት እያያዝክ ነው አሁን አሁን ሌሎቹ እንደሚያደርጉት ጸልየም ከጉባኤ ምንም ይዘህ አትኖርም። ምን አሁን ከወሰኝ አሁን ከወሰኝ አሁን ከወሰኝ አሉ አሁን ስለወሰንኩ አሁን ችግር አሁን ከአምስት ቆጦ ስታመጣ እንዲህ ሲል አሁን አሁን ከወሰኛል አሁን ከዚህ በኋላ ማንም በምድር ላይ ለእኔ ለትዳር ብሎ እከንን ታገባለ ብሎ ቢያመጣ እኔ ያው ነቢይ ጆይ ጭሮ እችን ካላገባት ሞት ትሞታለ ብሎ ነው የነገረኝ። አሁን አለች አሁን ደግሞ አሁን መጨረሻ አሁን ለእኔ ቤት ሁሉ ኪራይ የከፈለች ብዙ አሁን ኮሮና ከገባ በኋላ ያቺ አሁን ዱባይ አለች አሁን የመጨረሻ ማናት። ከዛ በኋላ በቃ እሱን በቃ እኔ በቃ በራሴ ነው በቃ የገባሁት። እሱንም አሁን ደውሎ ላይቭ ሲትገቡ ይሄ ልጅ ላንቺ አይሆንም ብሎ ነቢያቶች ምን አደርጋሉ ለእሷ እየደወለ በቃ አሁን ከእሷ ጋርም ተለያይቻለሁ። አሁን ማንኛው ከሁሉም ነፃ ስለሆንኩ በዚህ አጋጣሚ ይህ በውስጥ መስመርም ገብቼ አናግሬያለሁ። እኔ ሌላ ጓደኛ ስለያዝኩ አንተ ራስ ምን አድርግ ከዚህ በኋላ ያዝ ብላ ነግራለች። ብዙ ወደ 60 ምናምን ሺህ ብር ነው ለእኔ የለቀቀችው ማለት ነው። በዛ በኮሮና ሰዓት ማንም በሌለበት እኔ እውነቱን ነው የምነግረው። በጣም ስለመወዳት ወዳታለሁ ከእሷ ጋር ታዲያ እኔ አሁንም እንዳለን ለምንኛ ነው እሺ ይባክሽ የነቢያቶች የሚሉ እንዳሰሙ አው እንዳሰሙ ብየተና ባለፈው የሆነ እሱ የሚለውን ትተህ አንተ የምትወዳት ከሆነ እኔ ወጣታለሁ የምትወድ ከሆነ መቼም ደግሞ በመጽሐፍ ቅዱስ ከተዋደዱ ይጋቡም ይላል። ማለትም ፍቅር ነው አይደል ዋና መሰረት። እንደ እስራኤልን ነገር ተው ያዝ የሚለውን ትተው አንድ እሱም ችግር ሊሆን ይችላል አሁን እንደዚህ የሚያደርግና እስቲ በዚያ ካታል ማለት እኔ ያው ባለፈው በዲባን ሾለ ቅርበ ራሱ ይቅርታም እንደው ያጠፋ ነገሩም ካለ ይቅርታ ብዬ ጠይቀ በኢሞ ደውላ እኔ አሁን ጓደኛ ስለያዝኩ ሌላ አንተ ከዚህ በኋላ ያዝ እባክሽ እንደው አሁን መስመሩ ክፍት ነው ብዬ ተናገርኩት። በውስጥ መሰል ስለነገረች እኔ አሁን ነፃ ስለሆንክ ማንኛው ሴት ባለም ላይ ያለው ማናገር ይችላል አሁን ነፃ ነኝ። ሎጣው እስከ ሴቶች ሲሙ ጌታ ምስክር ማንኛው አናግሩ እኔ አሁን ከሁሉም ነፃ ነኝ። ከዚህ በኋላ ማንም የማንም ትንቢት አልፈልግም። በፍቅር ከተዋደደን እንጋባለን ከዛ በለበ በቃ ዝግጁ ነኝ። ስለዚህ ማንም ማናገር ይችላል ከዚህ በኋላ ከማንም ነፃ ነኝ። ከዚህ በኋላ ግን ፎቶ እየወሰድክ ብታሳይ እኔ አላሳይም። ከዚህ በኋላ ማንም የከለ ታገባለህ ብለህ የምናገር ወይኔ
እሱን ለኔ ተው ችግር የለም። እኔ እኮ ደርሻለሁ እስካሁን እስካሁን የተቆጣው ይበቃል። እሺ መልካም። አዎ ያናግሩ። ዶክተሩ መልክቱን ያስተላልፈው ለምን መሰለ አንዱ ችግር ሄዶ ይችላል። ገባው ጓደኛ በስኑረ ጮኛ በትዳር ቢኖር ትቆጣለች። ገባ ትመክራለች አይደል? አጋር አይደል የሚለው መጽሐፍ ቅዱስ እሱም ሊሆን ይችላል ችግሩ። ግን እስራኤል ዳንሳ እሱ አግብቶ ወልዶ ከብዶ ልጆች የኖሩት እንዲህ ማድረጉ ተገቢ ማለት ነው። ጌታ ይች ብቻ ጌታ መልካም ነው ብቻ። ወደ መጨረሻው ጥያቄ እንግዲህ ከችግር የተነሳ መጽሐፍ ቅዱስ ብቻ ሳይሆን ድንጋይ በልቻለሁ አልከኝ፣ ባዝሊን በልቻለሁ አልከኝ፣ በጣም ከባድ ነው፣ የሴት ሎሽን ጠጣለሁ ብለኛል። በእርግጥ የምትለው ነገር በምድር ላይ የሚያደርግ ሰዋል አንተ ታደርገዋል? የምር እኔ አደርጋለሁ ከፈለክ። አሁን እንዳው እሱ ብቻ አሁን እንዳው ቢኖር አሁን የለም እንጂ ቢኖር አሁን እንዳው በፈልገ ብታመጣ ጥሩ። አሁን ፊት ለፊት ያሳያለሁ ድንጋይ ድንጋይ ሰው ይሄ ሎሽኑ ባዝሊኑ ምናምን ሁሉ የሚበላው ማለት ነው። እኔ አፈር ምናምን አፈር በላለሁ። ያው እሱ ያው ብዙ ጊዜ ሁለት ጊዜ ስለነገርኩ ምንም አይደለም። እና ምንድን ነው ያው ድንጋይ የበላው የድንጋዩ ማጣት አይደለም። የድንጋይ የበላው ምንድን ነው ባንቲ አገልግሎት ላይ አለ አንዳውን እኔ ሰፈር ነው እና ባንቲ አገልግሎት ላይ በህዝቡ መካከል ነው ድንጋዩ አንተ እንደዚህ ስትመታ ወርቅ ይሆናል ብሎ ነው። ለዛ ምልክት እንዲሆን ወደ ውጭ ውጣና ድንጋ እንትን ኮብልስቶን ይዞና አለ ሮጨ እያገለገለ እኮ ነው። ይሁዱ ህዝብ ህዝብ እያለ ነው። እሱ ደግሞ ራሱ ቢደው አለ። በጣም የሚገርመው ነገር ወጣውና ይዤ አመጣው። ካመጣ በኋላ እንደዚህ እጅ ላይ ያዛለ፣ ፎጣ ላይ እንደዚህ አድርገው፣ ፎጣ ላይ እንደዚህ የሚጠርገው ፎጣ ማለት ነው። እሱ ላይ እንደዚህ ጠቀለለና ሰጥና እንደዚህ እንደዚህ ሃይላንድ ላይ ውሃ እንደዚህ በቃ ለምን ለአንተ ምልክት እንዲሆን እግዚአብሔር በአንተ አገልግሎት ላይ እግዚአብሔር እንደዚህ አይነት ታም የሚታይ በቃ ድንጋይ ወርቅ ይሆናል ካልክ ይሆናል ብሎ ነው። እንደዚህ ውሃ አስብ እንግዲህ፣ ድንጋይ ላይ ውሃ ሲጨምር እሳት የሚወጣበት በኢትዮጵያ ምድር ላይ አላየሁም እኔ። እንደዚህ ጨምረ እንደዚህ ሲጨምረው እንደዚህ ከእሳት በቃ ጭስና እንደዚህ እሳት ነው የወጣው። በቃ ሁሉ ሰው ሁሉ በቃ እኔም አልቻልኩም። በዛና በቃ የጋለ ነው ምን ሰው ድንጋዩ እያየ ኖርማል ወደ እሳት ነው የተቀየረው። እሳት የሚታይ እኮ ነው፣ ህዝቡ ጉባኤ ሁሉ እያየ ነው። ከዛ ይሄ ስላለ በቃ ይሄንም እግዚአብሔር በቃ በአንተ አገልግሎት ላይ ይሄ ስለሚሆን ይሄ መከራ ይሄ ችግር ይሄ ነገር ሁሉም ነገር በቃ ጠብቅ እግዚአብሔር ያደርጋል ብሎ አገለገለ። እሺ ብዬ ያ ድንጋዋን ይሄማ እሳት የሆነች ድንጋዩማ እኔ በቃ ይችንማ ዝም ብዬ አልጥልም አልኩትና ቀጥ ብዬ ቤት እየጀ ቅድም አንተን ፎቶ አሳይቻለሁና ማተከፈ ላይ ያደረግኩትና ድንጋው እንደዚህ ፈጨውና የሆነ ትንሽ ግማሽ እንጀራ የነበረች እዛ ውስጥ ጨመርኩና አንድ ላይ ለምን አሁን አየ ይነ ጸጋ በቃ የእግዚአብሔር ጸጋ የእግዚአብሔር ኃይል የእግዚአብሔር ክብር እንዲገለጥ ነው የምፈልገው። ያ ድንጋ ጌታ ምስክሬ እንደዚህ አደረግኩና ድብን አድርገ በላው በቃ አሁን ሆድ ውስጥ አሁን ሆድ ውስጥ ማለት ነው የሚባለው ነገር ለእኔ በጣም እንግዳ ነው። በምድር ላይ እኔ እግዚአብሔር እኔን በሽታ እንዲያስይዘኝ ጽሌ ያውቃለሁ። አንተ ጽሌ ታውቃለህ? ሰው አይደለም እኮ እኔን መለስ ነቢይ መለስ በቃ እኔ ጌታው ምን አሁን ለዛ ነው ቅድም በዓለም ላይ 8 ቢሊዮን 9 ቢሊዮን ህዝብ አለ። እንደዚህ አይነት ውስጥ እንደ እኔ አይነት ሰው የለም ቢያለው አይደለም። እግዚአብሔር የኔ የሰጠ ጮጋራ ምን አይነት ኦርጂናል እንደሆነ አላውቅም። ይሄ ድንጋይ በላለው ይህ ባዝሊን ሁሉ በቃ ካገኘው ምግብ ሲጠፋ ባዝሊን ነው የሚበላው። ይሄንን ያው አልነገርኩም፣ ሚዲያ ላይም አልነገርኩም። ለምን ብዙ ከነገርኩ እንትን ስላይደለ ያው ሌላም ስለሚጋብዝ ብያ ለዛ በቃ ግማሹን ነግር ያለው እና ድንጋይ በዛኔ በአገልግሎቱ ላይ በልቻለሁ እንደዚህ እግዚአብሔር ጸጋ ባንተ ላይ ይገለጣል ስል እሺ ብዬ አሜን ብዬ ተቀብዬ ያ ድንጋይ ድብን አድርጌ ፈጭቼ በላሁ። ከዛ በኋላ ምድር ላይ በቃ ሌላ ምን ምግብ ሲጠፋ ምንድን ነው ይሄ ባዝሊን በላለሁ። በቃ ባዝሊን እንደዚህ አንዷ አለች ነቢይ አዳነች ትባላለች እና የእኛ ቸርች ናት። እንደው የእሷ ቤት ሲሄድ ወይነ መጥቷል ሎሽን እያለች መጽሐፈን ይጨርሳለች። መጽሐፍ ቅዱስ በቃ ካለች ትደብቃለች። አሁን እኔ ስመጣ ብዙ ሰዎች መጽሐፍ ቅዱስ ይደብቃሉ። አዎ ሲበላ ማለት ነው። ለምን አሁን እዛ ስለሚያዩ በቃ እኔ መጽሐፍ ቅዱስ በቃ ለምን ያ የሚበላው ነገር ሲጠፋ ያ ነገር ሁሉ ስለሚበላ በቃ የእኛ መጽሐፏን ይበላል ብሎ ፈርቶ አዎ ጌታ ምስክር። እኔ መጀመሪያ አሁን ከዚህ በፊት ማለት ነው እኔ 13 ዓመት መጽሐፍ ቅዱስ ይበላዋል እኮ መጀመሪያ እዛ ውስጥ ከመግባቱ መጀመሪያ እግዚአብሔር እባክህ ያንተ ክብር ስለሚፈልግ እያልኩ መጀመሪያ አነባለሁ። ካነበብኩ በኋላ ሲያን በማንበብ ብቻ እግዚአብሔር ቃል አያጠግብ ስል ወደ መብላት ይገባው ድሮ ማለት ነው። ከዛ ጀመርኩና በቃ 2004 ላይ አርባ ምንጭ ገባና ጫካ አንድ ዓመት ሙሉ እዛ ገባውና ከዛ በቃ የሚጠፋ ነገር ሲጠፋ በቃ ኖርማል ቁርስ ሚሳ በቃ 21 አንድ ገጽ ቅድም አሳይቻለሁ። አሁን ደስ የሚለው ይሄ ቢዶ ሰዎች ኢትዮጵያውያን አላዩም። ጌታ ምስክሬ ነቢ ማኖ ፓስተር ሶፎራስ ጋር እቺ ወደ 6 ደቂቃ ቢዶ ተለቃ ነው እንጂ አሁን ይሄ 34 ደቂቃ ቢዶ አለ። ከፈለኩ ይለቀቃላቸው ይለቀቃል።
ይሄ ቪዲዮ ከተለቀቀ ጌታ ነው በቃ ጉድ ነው ሽንቱ ነው የምትለቀው። አሁን እዛ ቦታ ላይ አለ ጌታ እግዚአብሔር ዘመን እስከሚያመጣ እግዚአብሔር ይሄ የኔ የተናገረው ትንቢቱን እስከሚፈጽም ድረስ ይሄን መጽሐፍ እየበላው አሁንም ኖራለሁ። ይሄ መጽሐፍ ደግሞ ላይቭ ላይ ለቅ ያለው የእግዚአብሔር ሰው መለሰ የሚለው ና ምንድነው? ይሄ መጽሐፍ ሲለቀው በጣም የመጨረሻ በቃ እራብ በዛን በቃ የመጨረሻ ለምን እዛ ቦታ ምንድን ነው መሰለኝ እንዳው ሼር ሼር አድርጉ ያልኩ ሼር ሼር አድርጉ ሼር አድርጉ ጋር ምን ቅዱሳን አሉ ያግዛሉ ጓደኛቹ ይገባበዛሉ ስጡኝም ተብሎ ይበላል። እኔ ግን የኔ ደግሞ አንድ ችግር ምንድን ነው በህይወቴ ዘመን ሰው ከመጠየቅ እኔ ከአርባ ምንጭ እስከ አዲስ አበባ በእግር የመጣው 150 ብር ሰው ቢጠይቅ ሰው ይሰጣል። በተፈጥሮ በቃ እኔ ሰውን እንደዚህ ጠይቀን ያለ ለማኝነቱ ነው መስለው። ስለዚህ እኔ ማንንም ሰው ከመጠየቅ ብዬ ከአርባ ምንጭ እስከ አዲስ አበባ 12 ቀን ተራምጄ በእግር ነው የገባሁት። ገባ? ስለዚህ ምንድነው ይሄን ከመጠየቅ ብዬ በቃ እኔ በቃ መጻፈ ስለላ እሷን እየበላው ያለ ቁርስ ምሳ እራት በቃ መጻፍ ቁርስ ነው ያው ምግብ ያው በሌለበት ሰዓት ነው አልኩት። እና ስለዚህ ይሄን እየበላ አለ ይሄ ቪዲዮ አለ በቃ ከዛ በኋላ ብዙ ነገር ተለቀቀ። ግን አሁን ያው ይሄንን ቪዲዮ አሁንን ሲያወራ ማለት ነው እንግዲህ የመጨረሻ ጥያቄ ይሄ ቪዲዮ ከተለቀቀ በኋላ ቸርች ውስጥም መገልገል አልቻልኩም። ሰዎች ሲያዩ ይሸሹኛል። መንገድ ላይም አንድ ሴት እንደሆኑ ከትናንትና ቦሌ ላይ ከአንድ ወዳጅ ጋር ስትሄድ አንተ መሆኑን ስታቅ በጣም እየሮጠች ደንግጣ ፈርጥጣለች ብለኛል። እና እውነት ነው ሰዎች ከዛ በኋላ እና ደግሞ የሚዘቱ ብህም ሰዎች እንዳሉ የፈረጠጠችዋንም ቸርች ውስጥ መገለልህን በዚህ አጋጣሚ ምንድነው አሁን ያው ሌላ ቸርች ሰ ባለፈው ቪዲዮ ከሆነ ከእግዚአብሔር ጋር እደባደባለሁ። ከእግዚአብሔር ጋር ብደባደበው ለምን አሁን ቸርች ጋር ሲሄድ ምንድነው መሰለኝ አሁን ካሜራ ይቀርጻሉ ግን አይለቁም። ለምን አሁን ይሄ ነቢይ አሁን እኔን ካገለገለ ከእግዚአብሔር ጋር የሚደባደበ ነቢይ እንዴት ያገለግላል ብሎ ስለሚያስቡ ከዛ በኋላ ወደ እነሱ ይዞራል ነገሩ። ለዛ ብሎ ምንድነው ፎቶሮ አንስቶ ያለውን አይለቁም የሰማነው ለምን አሁን አየን በምድር ላይ ያሉ ነቢያቶች እኮ ባይዘ እኔ በእነሱ ላይ አልፈርድም። እግዚአብሔር ከሁሉም ሰውሯል። እኔ ነገር ከነቢያቶች ሁሉ ስለሰወረ እኔ አሁን ለዛ ነው ከነቢያቶች ጋርም ከእነሱ ጋርም አልጋጭም እነሱንም አልነካም። ስለዚህ አሁን ለዛ ነው ቅድም ያልኩት እኔ ከእግዚአብሔርና ከመላእክቶች ጋር ነው ከዚህ በኋላ መጨረሰው ብያለሁ። ስለዚህ እነሱም ያገልግሉ በስነ ስርዓት ያሉበት የሚያገለግሉ እኔ መጃ ዝም ብዬ ቃልን እግዚአብሔር ቃል ተካፍዬ እመጣለሁ። ግን እንዳትፈሩ እባካችሁ፣ እኔ ምንም አላደርግም። አዎ በሆነ ላይ ትናንት የገጠመው ምንድነው ትናንት ነው እና አንዷ የጓደኛዬ መጥቶ ነበርና እሷ ደውሎ ስለመጣ ድንገት በሆነ ምክንያት በሆነ መጥቼ ነበረ። ከዛ አየችና እኔ ማስክ አድርጌ ነበረ። ከዛ በኋላ አየና ይሄ ልጅ አውቃለሁ የት ነው ማውቀው የዋቴ ቸርች ነው ምናምን ትላለች። ከዛ በኋላ እኔ እንደዚህ አድርጌ እንትኑ ዘስለ በጌታ በኢየሱስ ከእግዚአብሔር ጋር እየተደባደበው ልጅ ብለዛ ስራት ልጅ ከሆነመልክትለስከምናምንሰልኩትላት ከሆኑ ተሰብራ ከዛ በኋላ በጣም ተገርማ እኔ እንጃ እኔ ብቻዬ ብኖር አለች። በቃ ብቻዬ ብኖር ቀጥታ ራሱ በዛ ነው የሚጠፋ እንጂ ተመልሳ ግን ከላይ ጀመረች። ተጽዕኖ ፈጥሮባል ማለት ነው ሰው ሳይ ይነግጣ። አዎ እንደዛ ሲሆን በቃ አሁን ይሄ ከእግዚአብሔር ጋር ልትጠፋጠፋ በቃ ለእኛም አይምርብ ብሎ ሰዎች ስለሚሆኑ አይዞ ምንም አያደርግም። አሁን ያው ከእግዚአብሔር ጋር የምንደባጠበው በሌላ ጡንቻማ ሆኜ ከእግዚአብሔር በልጬ ከእግዚአብሔር ጋር የሆነ ፎርስ ስላለ አይደለም። እኔ እግዚአብሔር ሆይ እባክህ ብዬ ለእግዚአብሔር እኔ ላገለግልህ እኔ እያለሁ እኔ ልጸልይ በምድር ላይ ላሉ ሰዎች እኔ ልጸልይ በእኔ ሙታን ይነሳ በእኔ እግዚአብሔር ታምራት ያድርግ እግዚአብሔር ለምድራችን ለሀገራችን ለኢትዮጵያ መፍትሄ ይምጣ እኔ እያለሁ ይሄ ሁሉ ለምን ይሆናል በምለው ከእግዚአብሔር ጋር ነው እኔ ፋይቲንጉ የገባው እንጂ ከእግዚአብሔር በልጭ እኔ ማን እኔ እኮ አንድ ሰው ነኝ እኮ እኔ እኮ ሲጀመር ሰው እኮ ማን የማያውቅ ሰው እኮ ነው እዛ ከገጠር የመጣው እኮ ነው አሁን በቅርብ የመጣው አዲስ አበባ እንዴት እኔ ማን እግዚአብሔርን እንደማሸንፍ እኔ ማን እግዚአብሔር ጋር እንትን አሁን ሰዎች ይሄ ምንድነው አሁን ወደ አሁንም ይሄን ይዞ ምንድነው ወደ ስጋዊ ነው የሚተረጎሙት። በስጋዊ እንዳትረጎሙ እባካችሁ። እኔ በመንፈሳዊ ነገር ላይ ነው ዋና ትኩረት። በቃ ላገልግል ለኢትዮጵያ ሰው የለም ስሉ አለው እኔ በቃ እኔ ያለው እግዚአብሔር እኔ ቀብቶ ያስነሳ እኔ ጌታ እኔ እኮ ሁሉን ትቼ ወጥቻለሁ። እንደ ኤልሳ ሁሉን አርቼ የወጣው ሰው ነኝ። ለምንም ይሄ ሁሉ መከራ ሲደርስ ሁሉ ችግር ሲደርስ ይሄ የሚበላ ጥቼ ሎሽን እስከሚበላ የሚበላ ነገር ጥቼ ሁሉ እንጀራ አፈር ቆፍሬ እስከሚበላ ድረስ ሲያደርግ ሁሉ ምንድነው ይሄ ለእግዚአብሔር እኔ ላንተ ልኑር እስኪ እኔ ላገለግል በምድር ላይ በቃ እስኪ ብዙ ሰዎች በእኔ ይፈወሱ እኔን ቀባኝና እንደ ኢሳያስ እኔን ላክ እንዳለ የጌታን ድምፅ ማን ደ ያለ ስል እኔን ላክ ሲል ከዛ በኋላ ሄድ መስማት ተሰማራት ብሎ እግዚአብሔር ከዛ በኋላ ላክ ሄዳል። ስለዚህ እኔ አሁን ምንድነው ባጭሩ እኔን ላክ ጌታ እኔ አለው
እኔ ላገልግል እኔ ዲስበክ ወንገል የትም ጎደ ማን እኔ ባይዘም ማን ለማን ወንገል ለመስበክ አልፈረም። ግን ምንድነው አሁን ጌታዎች ከኢየሩሳሌም እስኪመጣ ድረስ አይድን ሳትቀበሉ አትወጡ ያሉ ለዛች ነው እኔ እስካሁን ድረስ ዝም ያልኩት። ግን በእኔ ዘመን አሁን እየደረሰ ነው የእኔ ዘመን። ስለዚህ በእኔ ዘመን ሲደርስ ማንም ሊያቆም አይችልም። ስለዚህ ይሄን እላለሁ። ከነቢይ መለሰ ታደለ ጋር የነበረን ቆይታ ይህን ይመስላል። በዚህ ጉዳይ ላይ ከተለያየ ቤተ እምነት ሀሳብ ያላችሁ ካላችሁ መድረካችን ክፍት ነው። እንግዲህ እኛም ደግሞ እንመኝልናለን ያሰብከውና የአገልግሎት በልቤ የተቀመጠው ነገር ተሳክቶ ደግሞ በውጤታማ ሆነ ደግሞ ውስጥ አሁን መግባት አልፈልግም። አሁን ባላችሁበት ቦታ አሁ ለእኔ በደንብ ጸልዩ፣ በደንብ ጸልዩ። እኔ አሁን ላይ ቢም አገለግላለሁ ፕሮፌት መለስ ተግላ የሚለው አሁን ፔጅ አሁን ነ ፌጅም የለም ምንም የለም ዩቱብም የለም ዝም ብዬ በቃ አሁን እቺ ቢሮ ካየ በኋላ ብዙ ሰዎች ደውሎ ጸልዩ ስለሚሉ አሁን ያው በጸሎት ነው። አብዛኛ በስልክ ነው የሚጸልየው። ለምን ያው ሚዲያው እቺ ሰው ተጋብዤ ወደ እቺ አገልግዬ ስለማራቅ ማለት ነው። አብዛኛ ጊዜ በስልክ ነው እና ስለዚህ ብዙ ሰዎች አሁን ስለገቡ አሁን ያው ፔጅም በለስም ስለከፈትኩ መለሰ ፕሮፌት መለሰ ተግላ የሚለው እና አሁን ዩቱብ አካውንትም ስለከፈትኩ ፕሮፌት መለሰ ተግላ ብለው እዛ ሲገቡ ሳብስክራይብ ካደረጉ አሁን ከዚህ በኋላ አዳዲስ አዳዲስ ነገሮች አዳዲስ በጣም የሚገርሙ ትምህርቶች አሉ። የሚገራረሙ ትምህርቶች ስላሉ እዛ ማግኘት ትችላላችሁ። በዛኛው ቦታ ላይ ይጸልያለሁ። በዋትስአፕ እንደሊሞ በዛ የነ ስልክ ራሱ ፍቃደኛ ሆኖ ከተሰጣለ ያ አለ እዛኛው ስለተነገረ ያ እዛ 16 46 72 እዛ የናታላም ያው ስለነገርኩ በዛ እንደውላችሁ ሰብ ሲታደርጉ ፎሎ ሲታደርጉ ከዛ በኋላ ታገኛላችሁ። አዳዲስ ነገር ወደ እናንተ ይመጣል። እግዚአብሔር ደግሞ ከዚህ በኋላ ሲነሳ እርግጠኛ ነን፣ ሙታን ተነስቶ እንደገና አነጋጋሪ ነገር ይዤ እንዲመጣ እርግጠኛ ነን። እንግዲህ ስለሰጠ ሁለታ ተቋም ሁለታ በጣም እጅግ ሀለታ እና ቲቪ አመሰግናለሁ። ስለጋበዝክ ስለተቀበልክ እግዚአብሔር ያክብርህ፣ እድሜ ይስጥህ። በዚህ አጋጣሚ ለአንተም እግዚአብሔር እድሜ ይስጥህ ብዬ ጸልያለሁ። የምታስበው ነገር ሁሉ እግዚአብሔር ያሙላልህ፣ በነገር ሁሉ መከናወን ይሆንልህ። በኢየሱስ ስም ይሄ ሆኖልሃል፣ አሜን። ተፈጸመ። ነቢይ መለሰ ታደለ እንደተናገረው በግልጽ አዴታ መድረክ ለየት የሚያደርገው ሀሳባችን ማንኛውንም ሀሳብ ፖለቲከኛው ምንም ይሁን በግልጽ በመነጋገር ነው የሚታወቀው። በዚህ መልኩ ሀሳቡን ለህዝብ እናደርሳለን። እንግዲህ ከተነገራቸው ዋና ዋና ፍሬ ነገሮች ከእግዚአብሔር ጋር የተለየ ጸብ ሳይሆን ቀበት አስነሳኝ ለምድሬም ለሁሉም ነገር ሊሆን ነው። ሁለተኛ ደግሞ ከዚህ በኋላ ሴቶች ክፍት ነው መስመሩ፣ ተጨናንቆ የነበረው ክፍት ነው። አንዳንዱ ሰዎች አሁን ደውሎ ራሱ ነገ ያው ከዚህ በኋላ እንደዚህ የሚል ከሆነ ይገላሉ ያሉ ሰዎች አሁ ባለፈው አዋሳ ነበርኩና ሁለት ሶስት ቀን እዛ ታቦር ለጸሎት ሄጄ ነበርና እዛ ሴት ደውሎ አሁን አንተ እግዚአብሔር እናንተን ይገል እኔ ራሴ ይገላሉ አለ አንዱ። እንደው አለ ሁለተኛ ስም በቃ በቅርብ ቀን በሌላ ሚዲያ ጠብቃልኩት። አሁንም አልተውም፣ አሁን ቀጥላለሁ ፋይቲንጉ እስኪ የሚፈልገው ነገር እስከሚያገኝ ድረስ። አሁን ከዚህ በኋላ ከአንተ ጋር አይደለም፣ መጀመሪያም ከአንተ ጋር አይደለም፣ ከምራኩና ከእግዚአብሔር ጋር ስለሆነ ቀጥላለሁ ምናምን ብዬ አሁን ለምሳሌ ገና ይቅርታ ጋር አሁን እግዚአብሔር ቆይ ከሰው አጋር ይፈልጋል እግዚአብሔር። አሁን እኔ ስላሸነፈ እግዚአብሔር ሌላ ቲፖዞ ይፈልጋል። መላኩ መላእክቶች ምንድን ነው የሚሰሩት? ለእግዚአብሔር እኮ ጦር ወታደሮች ናቸው እኮ አይደል? ምን ያለበት ቦታ እነሱ ነው እንዲ አሁን እኔ ከእነሱ በልጬ ነው እነሱን አሁን በቃ የሚያሸንፈው ሆነ ውጭ አየህ፣ ቅድም ያልኩት የተጻፈው ስለሚኖር እርግጠኛ ስለመሆን ነው። ከዚህ ከተጻፈው ውጭ የራሱ እነሱ በወጡም አለቅ ብያለሁ እኮ እኔ። ስለዚህ አሁን ምንድን ነው እንደዛ ነ ስለሆነ ይባካችሁ በሌላ ታስቡ። አሁንም ያው ከእግዚአብሔር ጋር ነው እኔ፣ ከማንም ከሰው ጋር ችግር የለም። ሁሉም በሰላም በፍቅር ምናለው። እግዚአብሔር ይባርካችሁ። ኢትዮጵያ ለዘላለም ትኑር። ኢየሱስ ጌታ ነው። ኢየሱስ ይመጣል። ሻሎም ሁሉ ያሉታ። እንግዲህ መድረካችን ይህን ይመስላል። አብራችሁ ስለቆያችሁ እጅግ አድርገን እናመሰግናለን። ይህም ፕሮግራም ተደራሽ እንዲሆን ላይክ፣ ሼር፣ ፎሎ በማድረግ አብራችሁ ከኛ ጋር ሁኑ። ከነቢይ መለሰ ታደለ ጋር ያንን ቆይተን ይመስላል። ወደፊትም ደግሞ የተለያዩ ጥያቄዎች ካሉ በዚህ ጉዳይ ላይ ደግሞ ከአንተ ጋርም ዲያሎግ ማድረግ የሚፈልጉ ከየቤተ እምነቱ ያሉ ሰዎች ካሉ እንጋብዛለን። እጅግ አድርገን እናመሰግናለን። ያሰብኩ ይሳካ። አሜን። በኢየሱስ ስም አሜን። ተቀበልኩ።